በብር አይገኝም፣ በሀብት አይገኝም። የራስ ልጅ ማለት ነው። እና በእንደዚህ አይነት ደረጃ እንደዚህ ያክል ምንም ማታቅን ምንም የማያውቁን ልጆች ህጻናትን እየወለዱ በእርግጥ ይሄ አዲስ አይደለም። ከዚህ በፊትም ያው ብዙ እያየን ነው፣ እየተጣሉ እንደዚህ ምናምን ቆሻሻ ቦታ ሐኪም ቤትም ወልደው ጥለው የሚወጡ አሉ። እና በዚህ ደረጃ እንደዚህ ግን የኛ ኢትዮጵያውያን እንደዚህ ዝቅ ስንል ወላሂ በጣም ነው የሚሰማው። እና በቃ ልጅ ጣዮች ናቸው። በቃ ስማችን በጥሩ ነገር አይነሳም። ያው አሁን ጅዳ ውስጥ ነው እች ልጅ እንደዚህ ሆና የተገኘችው። እና በጣም ነው እንጃ አንጀቴን ነው የበላችኝ። የምር ሴትዮዋ እናትዮዋ እንደዚህ በዚህ ደረጃ ጤነኛ ሆና ከሆነ እኔ እንጃ ምን ማለት እንዳለብኝ ራሱ ከባድ ነው በጣም። ግን እንደው በሌላ በኩል ደግሞ ስናስበው ምናልባት እናትዮዋ በሽተኛ ብትሆንስ፣ የአእምሮ በሽተኛ ወይ ደግሞ የአእምሮ ችግር ቢኖርባትስ አይታወቅም። እና በዛ በኩል በዛ መልኩም ማሰብ አለብን። በአንድ አቅጣጫ ብቻ ሳይሆን እንዴት የወለደች እናት እንዴት ልጇን ትጥላለች? በጣም ከባድ ነው። ችግር ካለም ምንም የሆነ ነገር ካለ እርዱኝ ብትል እኮ ሰው ወይ ደግሞ አባካችሁን እኔ ማሳደግ አልቻልኩም እንደው ልጄን ብታሳድጉልኝ ወይ ደግሞ ልጄን ወስዳችሁ ብታሳድጉልኝ ብትል፣ ዛሬ ልጅ ፈላጊ ስንት ነው? ስንት ነው ሞክሮ ስንት ሰው ነው ያላገኘ ልጅ ለመውለድ ፈልገው ስንቶቻቸው ናቸው ያላገኙት? እና በጣም ከባድ ነው። በምን ወንጀሏ ነው ልጅቷስ እንደዚህ ተወልዳ የት የምትጣለው? በየትኛው ወንጀሏ? በጣም ከባድ ነው። የእኛ ሰው ደግሞ የሚፈልግ ሰው የሚያሳድግ ሰው ካለ ምናምን ብለው ከመጠየቃቸው ፊት ለማንም ዜጋ ለማይታወቅ ለውጭ ዜጋ ብድግ አድርገው ለፖሊስ ይሰጣሉ። ይሄ በጣም የተሳሳተ ነገር ነው። ስንት ሰው ልጅ የሚፈልግ አለ? ማሳደግ የሰው ልጅም ቢሆኑ አሳድገው የራሳቸው እንደ ራሳቸው ልጅ መያዝ የሚፈልጉ ብዙ ልጆ ብዙ ሰዎች አሉ። ብዙ የተስተካከለላቸው ህይወታቸው የተስተካከለ ብዙ ሰዎች አሉ። እና ለፖሊስ ከመስጠታችሁ በፊት ምን አለ ለራሳችን ዜጋ እንደዚህ ነው ምናምን ብላችሁ በየሚዲያው ተለቃ ያኔ ችሎታ ያለው ሰው ቢያሳድጋት ቢንከባከባት እንደ ልጆቹ እንደ ልጁ ቢይዛት ምን ችግር አለው? እና አሁን እኔ በጣም ነው እውነት ያዘንኩት። ለፖሊስ ሰጥተዋታል። ከባድ ነው። ብቻ እንደዚህ አይነት ውሳኔ ከምትወሰኑ ፊት ለራሳችን ዜጎች እንደው ችሎታ ካላችሁ እንዲህ አግኝተናት ነው ምናምን ብላችሁ ብትሰጡና መልካም ፈቃድ የሆነ ፈቃደኛ የሆነ ሰው መቼም ይኖራል፣ እርግጠኛ ነኝ። ይሄን አሁን የተለቀቀው ቲክቶክ ላይ ሳይ ብዙዎቻቸው ናቸው ለእኔ ስጡኝ፣ ለእኔ ስጡኝ፣ እኔ ያሳድጋታለሁ ምናምን የሚሉ ያሉት ማለት ነው። እና ምንም ቢሆን ከሌላ ሰው ዜጋ የራሳችን ይሻላል። እና ስማችን ደግሞ በእንደዚህ ልጅ ጣይ ናቸው፣ እንደዚህ ናቸው። በቃ እኛ ኢትዮጵያውያን ያው ስማችን በጣም ከባድ ነው ብቻ በሁሉ ነገር። እና አሁንም ደግሞ በዘረኝነት በእንደዚህ እስር ቤት አሁን በብዛት ያው የሚደበደቡት እየመጡ ከእስር ቤት ያው ተደባድበው ምናምን እንደገና ፖሊስ መጥቶ እንዲደበደቡ የሚሆኑት ያው በዘር ስለሚጣሉ ነው። የከሌ የኔ ዘር ይበልጣል ያንተ ዘር እንትን እንደዚህ ነው እየተባባሉ ማለት ነው። እስር ቤት እንኳን ሊያፋቅረን ሊያስተዛዝነን አልቻለም። እና እባካችሁን ዘረኝነትን ሳይሆን አንድነትን እስቲ እንስበክ። እንደዚህ አይነት ደግሞ ነገሮችን ስናገኝ ለእርስ በርሳችን እንጂ መተባበር ያለብን ለውጭ ዜጋ እንደገና አሳልፈን ለፖሊስ መስጠት ተገቢ አልነበረም። ስንት ሰው ይፈልጋል? ስንት ሰው ልጅ ማሳደግ የሰው ልጅም ቢሆንም እንደ ልጆቻቸው አድርገው ልጅ ማግኘት ያልቻሉ ሰዎች መያዝ ይችሉ ነበረ። እና ብቻ ግን በጣም ከባድ ነው። እናትየዋ የምር ጤነኛ ሆና ከሆነ የእድሜ ልክ ጸጸት እንደሚሆንባት እርግጥ ነው። ታማሚ ከሆነች አይምሮ እንደዚህ እንደነገርኳችሁ እንደዚህ አይነት ችግር ካለባት እንግዲህ ያው መውቀስ ወይ ደግሞ ለመፍረድ መቼም ያኔ ከባድ ነው እና በአንድ አቅጣጫ ብቻ ሳይሆን ያኔ በተቃራኒውም እንደዚህ ማየት አለብን። ያው ልጅቷንም እንግዲህ ለፖሊስ ሰጥተዋታል። በጣም ያሳዝናል። ይችን የመሰለች ቆንጅዬ ልጅ ሱብሃነላህ። ብቻ ከባድ ነው። በቃ የኛ ስም እንደዚህ በተለያዩ ነገሮች ባልባሌ ነገሮች ሲነሳ ከባድ ነው። ብቻ ምን ማድረግ ይቻላል? እና ለማንኛውም አላህ እንግዲህ ባለችበት አላህ ያሳድጋት። ምን ማድረግ ይቻላል? እንደዚህ አይነት ግን የምር የሚያደርጉ ሰዎች እውነት እያወቁ ከሆነ አላህ ልቦና ይስጣቸው። ሌላ ምንም አይባልም። ብቻ ለማንኛውም ከባድ ነው፣ በተለይ ስደት ላይ
እንደዚህ ነገሮች ቀላል የሆኑ ነገሮች በጣም ይከብዳሉ። በጣም አመሰግናለሁ። አላህ ይጠብቃት፣ አላህ ያሳድጋት ልጅቷንም።